ጌታ ስሙ ይባረክ። አሜን። አገልግሎቱ ይባረክ። አሜን። ተባረኩ እናንተም። ስሜ ኢክራም ነው። የመጣሁት ከአዳማ ነው። ከዚህ በፊት አይታችሁኝ ሊሆን ይችላል። ከጅቡቲ መጣሁ ብዬ እዚህ ጋር የዛሬ 9 ወር 10 ወር የጌታ ሰው እዚህ ጋር በጸጉሯ የተሰራ ብሎ ከዛ ተፈውሼ ከዚህ ሄድኩኝ ካጎቴ ጋር ከባለቤቱ ጋር ሆኜ ማለት ነው። ድግምት በጌታ በኢየሱስ ክርስቶስ ስም አዝዣለሁ። አው አይዞሽ፣ አሁንማ ምትስቂበት ሰዓት ነው። ማን ነው ስምሽ? ኢክራም። ኢክራም ደህና ነሽ? ሰላም ነኝ። ከየት ሀገር መጣሽ? ከጅቡቲ ነው የመጣሁት። ደስ አለሽ? ከማን ጋር ነው የመጣሽው? ካጎቴና ከባለቤቱ ጋር። የት አሉ? ኑ። እንደምን አለው እንደሜ? እንደምን አለሽ? አጎቷ ነህ? ማን ነው ስምህ? እኔ ካፕቴን አህመድ እባላለሁ። ካፕቴን አህመድ። ከዚህ እንደሄድን ጨውና ዘይት ነው በሪዘን የሄድነው። ያንን ጨውና ዘይት እኔ ማታ ማታ ማለት ነው እንቅልፍ አልተኛም። ከድሮም እዛ ውጪ ራሱ እየተማርኩ እንቅልፍ አይወስደኝም። እንቅልፍ አላቅም ማለት ነው። ከዛ ቁጭ ብዬ እንደዚህ ቲቪ ከፍቼ ፌስቡክ እያየሁ በበር መስታወት ውስጥ ማለት ነው የሆነ ትልቅ ግዳንግድ መስሎ እንትን መጣብኝ፣ ጥቁር ሆኖ። ከዛ ከበደኝና እንዲቀና ብዬ ሳየው ያስፈራል። ከዛ ስተኛ ማለት ነው ከዚህ ቀን ከዚህ ከገባው ጀምሮ ጨውን ማለት ነው ምተኛበት ፍራሼ ላይ ነስንሼ ነው ምተኛው። እና ያንን ጨው አነሳውና በኢየሱስ ደም ብዬ ስበትንበት ወደ ኋላ ተመለሰ። በሁለተኛ ደግሞ እዚህ ሀገር ከመጣው በኋላ እምብርቴን ያመኝ ነበር። ከዛው ሆስፒታል ሁሉ ሄጃለሁ፣ ጀነራል ሆስፒታል ሄጃለሁ። እና ሽሮፕና የሰጠኝ እንትን ነበረ፣ ኪኒኒ ነበር። ከዛ ያንን ሽሮፕና ኪኒኒ ስጠቀም ምንም ነገር አላረገልኝም። ከዛ ትዝ ሲለኝ ከዚህ የተጸለየበት ዘይትና ጨው አለ፣ ዋናው ኪኒኒ ሆኔ ጋር ያለ ምን ሆስፒታል አስኬደኝ ተሳስቻለሁ ብዬ ያንን ሽሮፕና እንትኑን ምንድነው ኪኒኒውን ቆሻሻ ውስጥ ከተትኩትና ያንን ጨው በዘይት እያደረኩ ስቀባው የሆነ ውሃ ነገር ነበር የሚወጣኝ ከእምብርቴ ውስጥ ማለት ነው። ከዛ እንዲህ ሲደረግ ይጣበቃል። ከዛ ያንን ስቀባው ተወኝ። ሶስተኛ ደግሞ ምንድነው ወር ሲደርስ ማለት ነው የወር አበባ በጣም ያሰቃየኝ ነበረ። በየወሩ አንድ ወር አልፎ ሲመጣብኝ በቃ ያሰቃየኛል፣ ሆስፒታል ሁሉ ሄዳለሁ። ከአስር ዓመት አሁን ዛሬ ማታ ፈጣሪ ከፈቀደ 25 ዓመት ይሞላለሁ ማለት ነው። እና 15 ዓመት ሙሉ ያሰቃየኝ ነበረ። በቃ አሰቃያለሁ። እዚህ ስመጣ አየር ራሱ ትኬት በምቆርጥ ሰዓት ለሱ ብዬ ሄጄ አሰርዛለሁ ማለት ነው። በጣም ያመኛል የሚመጣብኝ ቀን። ከዛ ያንን ጨው እያልኩ ስጠጣው አሁን ሲመጣብኝም ሲሄድም አላውቀውም ማለት ነው። ሰላም ነኝ። በአራተኛ ደግሞ የአጎቴ ልጅ ትንሹም ከዚህ በፊት መስክሯል። አጎቴም እኔም መጥተን መስክረናል። ፊቱ ላይ ኪንታሮት፣ አፉ ላይ አፍንጫው ላይ ነበር። ያንን ጨው ስንቀባው የለም። የእኛ ቤት መድኃኒትና ኪኒኒ የደረሰ የጸለየበት ዘይት ነው እና ጨው ነው። ሐኪም ቤት አናቅም። አሁን እኔ ሐኪም ቤት ይጂ ብትሉኝ አልሄድም። ሐኪም ቤት አላቅም። ራሴን ሲያመኝ እሱን ቀባ እያረኩ። በአምስተኛው ደግሞ የዛሬ 20 ቀን ማለት ነው እዚህ መጥቼ ነበር፣ በአራት እሁድ ቀን ማለት ነው። እና በሻርባችሁ ላይ በያዛችሁት ልብስ ላይ ፈውስ ይሁን ብሎ ሲል እኔ ደግሞ ቀሚሴን እንደዚህ እያያዝኩኝ በቀሚሴ ላይ ፈውሱ አለፈ። የራሳችሁ ጨርቅ ላይ እሳት ጠራው ዛሬ እሳት ጠራው ዛሬ። ይህንን ጨርቅ ይዞ የሄደ ሰው ከየትኛውም ደዌ ይፈወሳል። አጋንንት ይወጣለታል። መናፍስቶች ይሸበሩበታል። በኢየሱስ ስም ቃል አወጣው ዛሬ። ከዚህ ሄድኩኝ ሰኞ ትምህርት ቤት፣ የአጎቴ ልጆች ትምህርት ቤት ይዤ በባጃጅ ሲሄድ ጊዜ ከፊት ለፊቴ ባጃጅ ነበር፣ በዚህ በኩልም ባጃጅ። ባጃጅ ደግሞ በየቦታ ነው እንደዚህ የምትገባው።
ከዛ ሌላ ባጃጅ መጣና ተጋጨንና እንተን ከሌላ ባጃጅ ጋር ተጋጨን። እኔ ደግሞ እግሬ እንደዚህ ወጣ ብሎ ነበር። ከዛ እግሬ ሊቆረጥ ነበር። ከዛ ባለባጃጁ ወጣና ደነገጠ። እግርሽ ተቆረጠ አለ። አረ እኔ የተጸለየበት ቀሚስ ለብሼ እግሬ አይቆረጥም አልኩት። ከዛ ከዚህ ሁሉ ድነናል። ቤታችን ኢየሱስ ገብቶ ሰርቷል። ኢክራም ክርስቶስ ኢየሱስ ደርሶልሻል ዛሬ። አሜን። እግዚአብሔር አምላክ ዛሬ አንቺን ነጻ አውጥቷል። አሜን። ሰይጣን የወሰደው ነገር በጠቅላላ ይመለሳል። አሜን። አመስግኑልኝ። ነቢይ ደረሰል። ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። አሜን። ኢክራም ምንድነው ሃይማኖታችሁ እናንተ? እኛ ሙስሊም ነን። ጌታ ምንድነው ሃይማኖታችሁ ሳይል ነው የፈታን። ቤተሰቦቻቸው እንዳለ ሙስሊሞች ናቸው። አዎ እንዳሉ ሙስሊሞች ናቸው። አጎቴም ያው ዛሬ በታዩት ዶክተር አብይ ነው የሚመስለው። አዎ ጌታ ስሙ ይባረክ። መርከበኛው ካፒቴኑ በጣም ለረጅም ጊዜ ስራ ተዘክቶበት መከራ ውስጥ ገብቶ ደሃ ሆኖ የነበረ እዚ ከተጸለየለት በኋላ ወዲያው ባስቸኳይ ሁለት ስራ ይመጣልሃል ተብሎ ትዚላችሁ እንደሆነ መርጦ ነው የገባው። አሁን ሚሊየነር ነው። አሁን ሚሊየነር ነው። ኢየሱስ ይባረክ። አሜን። እኔ ሁለት አመት ማስትሬቴን ክላስ 1 የሚባል የካፕቴን ደረጃ ማለት ነው። ክላስ 1 የሚባል የመጀመሪያ በኢትዮጵያ ውስጥ ጥቂት ሰዎች ናቸው ያሉት። ጋና ሀገር ጨርሼ ለስራ ነው ካምፓኒው ላከኝ። በፊት ተለምኜ ነው የምሄደው ፓስተር። ተለምኜ ነው የምሄደው። እንደውም እምቢ ብያቸው። እሺ ከውጭ ደውሉልኛል እንትን ሲቪን በኢንተርኔት አስገብቼ ይመጣል። ደርሶ ይመለሳል። አይሆንም። ላንተ ፈጣሪ ያሳያል። እሺ እኔ የምፈልገው እንድትጸልይልኝ ነው። እኔ ደግሞ አንድ ምስራች ልንገርህ። አሜን። ታምናለህ ምለውን ቃል? አዎ አምናለሁ። 1 2 3 4 በዚህ አራት ወር ውስጥ አንተ ወደ ቦታ ተመለሳል። አሜን አሜን አሜን። ይወል ሁለት እድል ይመጣል። አሜን። የትኛው ሊድ ብለ ግራስ ከሚገባ ድረስ ሁለቱ ስራ መጣ። በዛች በአራት ወር ውስጥ ማለት ነው የእግዚአብሔር ሰው እዚህ ጋር ቆሞ ጣቱን ቆጥሮ ነው 1 2 3 4 ብሎ ነው። ያችን አራት ወር ውስጥ ማለት ነው በጣም ተጨናንቀን ነበር። ግን እዚህ እየመጣን እሁድ ቀን እየጸለይን ምን እያልን እንሄዳለን። ጌታ ይመስገን በረከት ወደ ቤታችን ገባ። ሚገርም ነው። አሁን እኛ ነን ሀብታም። አቤት ጌታ ለጌታ ከፍ ያለ ለልታ ጭብጨባ። ሚገርም ነው። አዲስ በአዲስ ሆነናል። ይሄው ሞባይሌ ሳይቀር አዲስ ነው። አረ ለኢየሱስ ክርስቶስ ክብር ስጡ። ሃይማኖታችንን ሳይጠይቅ የፈታን ጌታ ነው አለች እዚ። ልክ ነው። እስቲ ለጌታ ኢየሱስ ክርስቶስ ጭብጨባ ያላችሁ። የእውነት በጣም የሚደንቅ ነገር ነው። 1 2 3 4 5ቱን ብለ አንድ ሳይቀር ኢየሱስ ክርስቶስ ነው ይሄንን ያደረገላችሁ። አሁንም ጌታ ኢየሱስ ክርስቶስ ከዚህ በላይ ታምራት በቤታችሁ ያረጋል። ገና ደግሞ ሀያቴ ማለት ነው ያው አሁንም ይዣት መጥቻለሁ። ትናንትና ገስታውስ ገብቼ ለነቢይ ደረሰም ነግሬው ነበር። ዛሬ ገስታውስ ፋሚሊ በሙሉ መተናል። ገስታውስ ልንገባ ማለት ነው። ኦ አጨብጭቡላቸው። ቤቱ ሁሉ የኢየሱስ ክርስቶስን ታምራት አይቷል። ስለዚህ ዛሬ ኢየሱስ ይባረክ። አሜን። እስኪ እጆቻችሁን አንሱ። ኢየሱስ በሉ። አሁንም በስራ ላይ ነው። ተናገሩ። በስራ ላይ ነው በሉ። አሁንም በሉ። በስራ ላይ ነው። እየሰራ ነው በሉ። አሜን። ክብር ለጌታ ይሁን። የመጨረሻ ደግሞ ምለዋለኝ ሀያቴ ማለት ነው እሷ ነች ወደዚህ እንደውም እኔ በቲቪ እያየው እየፈራው እሷ ነች። ልጆች ሄዱ ተፈቱ፣ ሰው ጠንቋይ ቤትም ይሄዳል። እኔ ደግሞ ነቢይ ደረሰን በጣም ወደዋለሁ፣ ሂዱ እሱ ጋር ነው የምትፈቱት አለች። እሷም ሙስሊም ነች። ሙስሊም ነች። ያው መታለች። ኦ ኦ አረ ለጌታ አጨብጭቡ። እልልታ ጭብጨባ ስጡ። ኢየሱስ በዚያ ዳኝ እንደሆነ አምነው ቤተሰቡ ሁሉ ከመጡ እንግዲህ ከዚህ በላይ ጭብጨባ ለጌታ መስጠት እችላለሁ የሚል ሰው ጭብጨባውን እልልታውን ያሰማ። አይበቃም? ከዚህ በላይ እልልታ ጨምሩበት። ገና የኢትዮጵያ ወንድና ሴት ልጆች ሁሉ ወደ ክርስቶስ እጆቻቸውን ይዘረጋሉ።
እርሱ አዳኝ እንደሆነ ይታወቃል። አሜን። ደስ ያላችሁ ባካችሁ ከዚህ በላይ እግዚአብሔርን በጭብጨባችሁ አክብሩ። እግዚአብሔር ይባርካችሁ። ቁጭ በለዋው። እግዚአብሔር ይባረክ። ሀያቴ ማለት ነው በኮሮና ጊዜ ነብይ ደረሰ ቀጥታ ላይቭ እዚህ ጋር ውድውድ ቀን ያቀርብ ነበር። ከዛ አልጋዋ ላይ ቁጭ ብላ እንትን ነበራት አስም በሽታና ጨጓራ ነበራት። አስም በሽታ ወደ 15 አመት ያሰቃያት ነበር። በየወሩ ሆስፒታል መርፌ መወጋት ኪኒኒ ነበር። ቤት ውስጥ በቃ ፋርማሲ ነው የሚባለው የኛ ቤት ማለት ነው። ፋርማሲ ይመስላል መድኃኒቶቹ። እና ጨጓራ ምን ያለባችሁ እጃችሁን ወደ ላይ አውጡ ትፈወሳላችሁ ሲል አሜን ብላ ተቀበለች። አሁን ጨጓራ የላትም አስሜ የላትም። ቤቱ አሁን አዎ ቤቱ አንተ ሳትመጣ ቤቱ አሁን እና አስምም ኩላሊትም ተፈወሰች። የለም አስምም ኩላሊትም ጨጓራ ምንም የለም። አሁን መድኃኒት አትወስድም። የለም እኛ ቤት በሽታ የለም። አቤት ኢየሱስ ገብቷል። በቃ ክብር ለጌታ ይሁን። አሜን። የሚገርም ነው። እግዚአብሔር ይባረክ። ሲጆቻችሁን ዘርጉ። በኢየሱስ ክርስቶስ ስም ብሉ። አሜን። አሜን። አንቺም አሜን። ዘርሽም አሜን። የኢየሱስ ክርስቶስ ናቸው። አሜን። አይኖቻችሁ ይከፈታል። አሜን። ክርስቶስ አሜን። ወደ ቤታችሁ ገብቷል። አሜን። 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 በኢየሱስ ስም ለዘላለም ተፈውሳችኋል። አሜን። እግዚአብሔርን አመስግኑ። ወልልታ ለጌታ ስጡ ባካችሁ። በጣም የሚገርም ነው። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።